ምናልባት ዝግጅቱ ትንሽ ተደጋጋሚ ይሆናል። ምናልባት እንደ ቡሄ ከተጨፈረ ቡሄ ከተባለ በኋላ አሁን ስለ ቡሄ ማውራት ከመምህሩ ቀጥሎ በጣም አስቸጋሪ ነው። ፕሮግራሙ ሲወጣ መታሰብ ነበረበት፣ ግን አንድ ይመተናል እንግዲህ አንመለስም እንደ ቡሄ ጭፈረ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከምታከብራቸው 9 ናቸው መሰለኝ፣ አሁን አዋቂዎች ባሉበት ለመናገር እንትን ይላል። አበይት በዓላት አንዱ ነው ይህ የደብረ ታቦር በዓል። ግን ከቤተ ክርስቲያን ወጥቶ ቅድም እንደተናገሩት አዋቂዎቹ የባህላዊ በዓሉ ነው። ያው ደብረ ታቦር እግዚአብሔር መለኮቱን የገለጸበት የምወደው ልጄ ይሄ ነው የተባለበት እንደሆነ ቅድም በማብራሪያው ሰምታችሁታል። እሱ ጋር አልደግምም። ቡሄ ግን ሲባል ቡሄ ማለት እንደው በአማርኛው መላጣ፣ ገላጣ፣ ብርሃን፣ ደማቅ፣ የተገለጸ ማለት ነው ይላሉ። እናም ለዚህ ነው ከቡሄ በኋላ ክረምት የለም፣ ጨለማው ተገፎ ወደ ብርሃን ወደ ወገግታ የሚዘልቅበት ነው የሚባለው። የክረምቱ ጨለማ ተወግዶ የብርሃን ወገግታ የሚታየው ከዚሁ በዓል አካባቢና በኋላ ነው። ለዚህም ነው ወይ ከጅራፍ ከጮኸ በኋላ ክረምት የለም የሚባለው። እንግዲህ ያው ልጆች ሆነን እንደምናደርገው እናርስና ቃጫ ፍቀን የሆነ ጅራፍ ይሰራል። ከዛ ደግሞ በየቦታው የተዞረ አብሮ አደግ ጓደኛሞች ቡሄ እየጨፈሩ ዳቦ ይሰጣቸዋል፣ ይመረቃሉ። እና ይሄ በዓል አሁን በጣም እየጠፋ የከሰመ ያለ ባህል ነው። በብዙ ሌሎች ሀገሮችም ይከበራል ይሄ በዓል። ምናልባት በተመሳሳይ ሁኔታ የምናከብረው እኛና ኤርትራ ውስጥ አንድ አይነት ተመሳሳይ ስለነበርን አንድም ስለሆንን ስለነበርንም አንድ ላይ የምናከብረው ጥንታዊ ከሆኑት ሃይማኖታዊና ባህላዊ በዓላት አንዱ የሆነው ይሄ የቡሄ በዓል ቅድም እንደነገርኳችሁ መሰረታዊ እንትኑ የእግዚአብሔር ኃይል የተገለጸበት አምላክነቱ የክርስቶስ የአምላክነቱ ነገር የተገለጸበት ቦታ ነው፣ ደብረ ታቦር ተራራ እና በዛ ምክንያት ይከበራል እዛ። ነገር ግን ይህንን ቡሄ በዓል ሌሎችም ሀገራት ያከብሩታል። ምናልባት አንድ ጽሁፍ የሄኖክ ያሬድ መሰለኝ ሪፖርተር ላይ የጻፈው አለ። እሱን ጽሁፍ ነው የምጠቅሰው። በኢትዮጵያ ቤተክርስቲያን ደብረ ታቦር ተብሎ የሚታወቀው ይሄ በዓል ትራንስፊጉሬሽን እየተባለ በሌሎችም የክርስትና ሃይማኖት ተከታዮች ሀገሮች ይከበራል። በኢትዮጵያ ሲከበር የክረምቱ ክረምት ነው የምንለው አሁን። ስለዚህ የክረምቱ አጋማሽ ሲሆን በአውሮፓ እና በሌሎች ሀገሮች ሲከበር ደግሞ ሰመር የሚሉት በጋ ስለሆነ የበጋው አጋማሽ ላይ ነው የሚከበረው። ምዕራቦችና የምስራቅ የተወሰኑት የሚከተሉት የግሪጎሪያን አቆጣጠር ደግሞ ኦገስት 6 የሚውለው ሐምሌ 30 ቀን በጁሊያን አቆጣጠር ደግሞ ጁላይ 24 ነገር ነው። የምስራቁ የቤዛንታይን ግሪክ ኦርቶዶክስ ስርዓት የምትከተለው በሮም የምትገኘው የቅድስት ማርያም ካቶሊካዊት ቤተክርስቲያን ቡሄዋን ባለፈው ማክሰኞ አክብራለች። ካርዲናል ቲሞር ዶናልድ እንደሚገልጹት የቤተክርስቲያን እንትን አዋቂ ናቸው፣ በበጋማ ኦገስት ወር በቤተክርስቲያን ባህረ ሀሳብ የደስታ ብርሃን የሚንጸባረቅባቸው የበዓላት ቀናት ኦገስት 6 የሚውልበት ቀን የበጋ ወቅት አጋማሽ ወይም ሚድ ሰመር ላይ የሚውልበት ነው። ይህም ልዩ አጋጣሚ ነው። እንደሚታወቀው በአውሮፓ ባህረ ሀሳብ መሰረት በጋ ማለት ሰመር የሚቆየው ከጁን 21 ቀን እስከ ሰፕቴምበር 23 አካባቢ ድረስ ነው። አጋማሹም ኦገስት 6 ነው። በዚህ የበጋ አጋማሽ ላይ እግዚአ ኢየሱስ ክርስቶስ ታቦር ተራራ ላይ ከሐዋርያት ጋር ከወጣ በኋላ መለኮታዊ ብርሃኑ ሲገለጽ የተሰማው ድምፅ
የሞደው ልጄ ይነውና እሱን ስሙት የሚል ነበር። ቡሄ ከሚከበርባቸው ሀገሮች አንዷ ቡልጋሪያ። የቡሄ ዕለት ማለዳ ላይ ምዕመናን ወደ ቤተ ክርስቲያን የሚያቀኑት በወቅቱ የደረሰ የወይን ዘለላ ይዘው ነው። በጃፓን ኦርቶዶክስ ቤተ ክርስቲያንም በቡሄ ዕለት የደረሰውን ፍራፍሬ ይዘው ይቀርባሉ። በስርዓተ ቤተ ክርስቲያን መሰረት ቡራኬ ከተሰጠ በኋላ ሴቶች ወይኑን ለቤተሰቦቻቸውና ለጎረቤቶቻቸው ያድላሉ፣ እነሱም ያጣጥሙታል። በሌሎች የሀገሪቱ ከተሞች ደግሞ የተለያዩ ፍራፍሬዎችም እንደ አፕል፣ ሀብሀብ ያሉትም ቤተ ክርስቲያን ውስጥ ይዘልቃሉ። በሪዝግራድ ክፍለ ሀገር እንዳሉት ካፓንታንሲዎች ደግሞ ቀያይ ወይንና ሀብሀብ በዕለቱ መቋደስ እኩይ ነውርን ይከላከላል ብለው ያምናሉ። በሶማሊያን አካባቢ ፔትኮቭ መንደር ውስጥ ስለሚኖረው ማህበረሰብ የጻፈው ዲሚትሪ ማሪኖቭ እንደገለጸው በዓሉ ባህላዊ ስርዓት አለው። በቡሄ ቀን ህብረተሰቡ ሆሮ የሚለውን ዳንስ ይደንሳሉ። በቄስ ያስባረከውን ማርና የበዓሉ መገለጫ የሆነውን ዳቦ በማሩ እየተቀባ ይታደላል። በበጋ አጋማሽ ኦገስት 6 ቀን ተፈጥሮ ለውጥ ታሳያለች ብለው ያምናሉ። በዚህም ሰውም የለውጥ ሀሳብ ያድርበታል ይባላል። የለውጥ ሀሳብ ይደርብን። በድርሳናቸው እንደተገለጸው በዕለቱ የሰማይ መስኮት ሲከፈት እግዚአብሔር ለቀናዎች ለጻድቃን ምኞታቸውን ይፈጽምላቸዋል። ቅዱሳኑ ብቻ የሰማይ መስኮት መከፈትን ያያሉ፣ ምኞታቸው እንዲፈጸምላቸውም ጸሎት ያደርሳሉ። ይህ እምነት ኤጲፋኒ ወይም ጥምቀት ከሚከበርበት ጃንዋሪ ወር ጋርም ይያያዛል። በሀገሩ በርካታ አካባቢዎች በዋዜማው ምሽት ወደ ሰማይ አንጋጠው የሰማይ መስኮት ሲከፈት በማየት ተስፋ ያደርጋሉ። በነገራችን ላይ በኢትዮጵያ ቤተክርስቲያን ትውፊትም በዓመት ውስጥ እንግዲህ አዋቂዎቹ ያድሙኛል 52 በሰባት ጊዜ መሆን እንዲሁም ይከፈታል ሰማይ የሚባል ነገር አለ። እርግጠኛ ሆኜ ለመናገር አልቻልኩም። አንደኛው ጳጉሜ 3 መሆኑን ግን አውቃለሁ። በግሪክ ኢትዮጵያ የምታከብርበት ዕለት በዋዜማውና በዕለቱ የምታከብረው በልዩ ልዩ ዝግጅቶች ነው። በዋዜማው ምሽት በቅጽረ ቤተ ክርስቲያኑ ነው እንጨት ከምረው በማንደድ በዙሪያ ሆነው በዓሉን በማሰብ ያሳልፋሉ። የቡሄ በዓል እጅግ ጥንታዊ በዓል ቢሆንም አሁን በተለይ በከተማ አካባቢ እየተረሳና እየተተወ የሄደ ባህል ይመስለኛል። ባህላዊ ገጽታውንም እያጣ ብቻ ሳይሆን እንደውም እየጠፋ ያለ በዓል ነው። በአንድ በኩል ስለ ማንነታችን እንፎክራለን፣ ማንነታችን ይታወቅ ምናምን እንላለን። በሌላ በኩል ደግሞ የአይናችን እያየ ባህል እየተፋና እየሻሸረ ሲሄድ ምንም አንልም። ተቋማትም እነዚህ ባህልን ቅርስን ይጠብቃሉ የሚባሉ ተቋማትም ይህን ያህል ያገባኛል ብለው ብዙ የሚከራከሩ አይመስለኝም። እንግዲህ ማንነት ከተባለ ይሄም አንድ ማንነት ነው ይመስለኝ። በሌላ በኩል ደግሞ አንዳንዱ አንዱን እየጣሉ አንዱን እንደመውሰድ የሚቆጠረው እና አንዳንዱ በግድ እና በዛሬውኑ በአስቸኳይ ዩኔስኮ መዝገብ ላይ ካልሰፈረ ይባላል። አንዳንዱ ደግሞ እንደዚሁ ሲጠፋ በአይናችን ስር ምንም አንልም እና ይሄ እንድታሰብበት የሚገባ ነው። ይህንን ዝግጅት ያዘጋጁ ሰዎች መመስገን አለባቸው። እንኳን አደረሰን። አመሰግናለሁ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ